ጠናስጥልን ተመልካቾቻችን፣ ከአማራ ቴሌቪዥን በልዩ ዝግጅታችን በወቅታዊ ሀገራዊ ጉዳዮች ዙሪያ ከመከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ጋር ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ዘመኑ ታደለ ነኝ፣ አብራችሁን ሆኑ። ኮሎኔል ጌትነት አዳነ ሀሳቦትን ሊያጋሩን ስለፈቀዱ እናመሰግናለን። እንግዲህ የመከላከያ ሰራዊቱ በሰሜኑ የሀገራችን ክፍል የህግ ማስከበር ዘመቻ ላይ እንደነበር እናስታውሳለን። በቅርቡ ደግሞ መንግስት በወሰደው የተናጠል የተኩስ አቁም ስምምነት ምክንያት ከአካባቢው እንዲወጣ ተደርጓልና የመከላከያ ሰራዊቱ በአሁኑ ሰዓት የተኩስ አቁም ስምምነቱን በምን መልኩ ነው እያከናወነ ያለው? የተኩስ አቁም ስምምነቱ የመንግስት ፖለቲካዊ ውሳኔ ቢሆንም መከላከያ ደግሞ በመታዘዙ ምክንያት ያንን ውሳኔ ተግባራዊ ማድረግ ችሏል። ሰራዊቱንም በጣም በርካታ ኮንቦይ ከ2000 በላይ ኮንቦዮችን ከትግራይ ክልል በተለይም ከመቀሌ ማስወጣት ችሏል። አሁን ያለንበት ሁኔታ እንግዲህ መልሶ የመቋቋም ያንን ፖለቲካዊ ውሳኔ ተግባራዊ ለማድረግ የመከላከል ቁመና ይዘን ነው ያለ ነው ማለት ነው። በዚህ ጊዜ ለምሳሌ አሸባሪው የህወሓት ቡድን ትንኮሳ ቢያደርግ ራስን ለመከላከል የሚደረግ ጥረት አይኖርም አይባልም። ተኩስ አቁመህ ግን በተናጠል የማጥቃት እርምጃዎች ከማድረግ ትቆጠባለህ ማለት ነው። በአንተ ተነሳሽነት የሚከውን ሳይሆን አጠቃለው ውሎ የሚመጣ ካለ እሱም በመከላከል እንቅስቃሴ ላይ እንገኛለን። ውሳኔውን የተወሰነው ውሳኔ ደግሞ ተግባራዊ ማድረግ ግዴታ ብቻ ሳይሆን የሚታመንበትም ጉዳይ ነው። ለስምንት ወር ያክል ሰራዊቱ በጣም በርካታ መንከራተቶች ነው የነበሩት። ግዳጁን በአጭር ጊዜ እና አሳማኝ በሆነ ውጤት ተወጥቷል። ስለዚህ የመንግስት ውሳኔ ከሰራዊት አንግል ሲታይ በጣም ጥሩ ውሳኔ ነበር ማለት ይቻላል። የህወሓት ቡድን የሰሜን እዝ ላይ ጥቃት ካደረሰ በኋላ በጣም በርካታ የመከላከያ ትጥቆችን ወስዶ እንደነበር ሲገለጽ ነበር እና አሁን የተናጠል የተኩስ አቁም ስምምነቱ ተወስዶ ከአካባቢው እንዲወጣ ሲደረግ እነዚያ የመከላከያ የነበሩ ንብረቶችን በሙሉ አስመልሶ ነው ወይ? እውነት ነው። ምንድን ነው ይህንን መለካት የሚቻለው? እንደው ለማስታወስ ያክል ነው። ይሄ ኃይል እኮ ሚሳኤል የታጠቀ ኃይል ነበረ። በተለይም አማራ ክልል ሁለቱን ትልልቅ ከተሞች እንደም የክልል መቀመጫ ሆነውን ባህር ዳር ኤርፖርት፣ ጎንደርን መምታት የቻለ አልፎም ቀጠና ያደርገዋለሁ ብሎ አስቦ አስመራን የመታ ኃይል ነው ሚሳኤል የታጠቀ ማለት ነው። ሌሎች ስትራቴጂክ መሳሪያዎች አሉ፣ እነሱን ወስዷል። በእነሱ አገላለጽ 80% የሰው ኃይሉንና የመከላከያን ትጥቅ ወስደናል። ይህንን ነው እያሉን የነበር። ስለዚህ ያሸነፈው ኢትዮጵያዊ 20% ነው ኦቨርላፕ አድርጎ 80%ቱን ትጥቅ እንዲያራግፍ ያደረገው ትጥቁ መመለስ የቻለው ሰራዊቱን በሰው ኃይል መጥቅም ውጭ አድርገናል፣ አብዛኛውን ሰው እንደዚህ አድርገናል ብለው ስላመኑ። በሁለተኛ ደረጃ ደግሞ ስትራቴጂክ ትጥቆችና ሰሜን እዝ የነበረውን ተተኳሽም ተኳሹም የሚተኩሰውን መሳሪያ በሙሉ ይዘናል ብለው ባመኑበት ጊዜ ነው እንግዲህ እነዚህ እነሱ ግምት ያልሰጡት እናሸንፋለን ብለው የተማመኑት በኢትዮጵያዊ ወኔና ቁጭት ተነሳስቶ ያንን ትጥቅ ማራገፍ የቻለው። ባወጣጡም ቢሆን ዋጋ ከፍሏል ሰራዊቱ የምንልበት በጣም ተደጋጋሚ መግለጫዎችን ማብራሪያም የሰጠንበት ነገር አለ። ይሄ መደበኛ የሚመስለውን ውጊያ በድል ተወጥተን በሶስት ሳምንት ጊዜ ውስጥ ተወጥተን ከዛ በኋላ የነበረው ነገር ምንድን ነው? ወደ ሽምቅ ነው። በሽምቅ እንቅስቃሴውም አሉኝ የሚላቸውን ባለስልጣናቱን ወይ ተሙተዋል፣ ተገለዋል፣ ወይም ደግሞ ተይዘዋል። የተወሰኑት የተራረፉት ደግሞ እነሱን ፍለጋ ነው የነበረ። ከዛ በኋላ ግን እየቆየ በሄደ ጊዜ በተለያዩ ምክንያቶች ማለት ነው ጦርነቱን የወሰደው ከሽምቅ ይልቅ ህዝባዊ ማዕበል ተወራሃል፣ እንዲህ ሊያደርግ ነው፣ እከሌ መጣብህ ምናምን በሚል በማስፈራራትም ጭምር ወደዚህ አቅጣጫ ሲመልስ ህዝብ አልመታም። ይሄ ተረት ተረት ይመስላል እያንዳንዱ ሰው። የኛ የግዳጅ አፈጻጸም መመሪያ አለን። በየትም ስንንቀሳቀስ ማለት ነው፣ በየትኛውም ቦታ ስንንቀሳቀስ ትግራይም ላይ ለሚፈጸም ግዳጅ እሱን እንዴት ነው የምትተገብረው የሚል የግዳጅ አፈጻጸም መመሪያ አለ። እያንዳንዱ ወታደር በኪሱ የሚይዘው መመሪያ ማለት ነው። ከነዛ ውስጥ
አዛውንትን፣ አካል ጉዳተኛን፣ ሴቶችን፣ ህፃናትን መምታት እንደሌለበት ይሄ አንደኛ ሞራሉ ነው፣ የተገነባበት ሞራል ነው። በሁለተኛ ከመጣም ያስጠይቀዋል በህግ። ስለዚህ ይህንን ላለመምታት ራሳቸውን ያጠፋሉ። ልክ እንደ አርበኛው እንደ ጀግናው አጼ ቴዎድሮስ እጅ አልሰጥም ብለው ራሳቸውን ያጠፉ አመራሮች አሉ። በተለይ መካከለኛ አመራር የሚባሉት አካባቢ አልመታም ብለው መሳሪያ እጃቸውን አፈሙዛቸውን ወደ ታች ዘቅዝቀው ለህዝብ አንተን አልመታም ይኸው ብለው እጃቸውን የሰጠዋሉ። አይ ደግሞ ስልታዊ ማፈግፈግ አድርገው ደግሞ የተመለሳል። ስለዚህ ያ ዋጋ የተከፈለበት ነው ስንል ብዙ ነገሮች አሉ። ብዙ ነገሮች በውስጡ ያካተተ ነገር አለው። ከአጠቃላይ እንቅስቃሴ ግን መከላከያ ውጤታማ በሆነ ወታደራዊ ሳይንሱንም ጥበቡንም በተከተለ ህዛ አካባቢ መውጣት ችሏል ማለት ነው። ህዝቡ የጥሞና ጊዜ የተሰጠውም ለዚህ ነው። እስኪ ገበሬው ሚራስ እንደገና ደግሞ ህዝቡም ያስተውል፣ እስኪ ጥላቱን ይለይ የሚል ነገር የተሰጠው በዛ ምክንያት ነው። የተናጠል የተኩስ አቁም ስምምነቱ ሲወሰድ በተለይም መከላከያ ሰራዊቱ የህግ ማስከበር ዘመቻውን እያከናወነ ባለበት አካባቢ ላይ የደጀን ማጣት አይነት ስሜት እንደነበርና የጥሞና ጊዜም ለአካባቢው ህዝብ ለመስጠት እንደሆነ ሲገለጽ ነበርና አሁን ደግሞ ደጀን ወደሚለው አካባቢ እንደመጣም ተገልጿልና አሁን ደጀን ወደሚለው አካባቢ ህዝብ ከመጣ በኋላ የመከላከያ ሰራዊቱ ምንድን ነው እያከናወነ ያለው? እውነት ነው የትግራይ ህዝብ ላለፉት በርካታ አመታት ደጀናችን ብቻ ሳይሆን ልጆቹንም አብሮ የሚያሰልፍ በኢትዮ ኤርትራ ጦርነት ጊዜ ሁሉን ነገር አሁን እየተደረገ ሌላው የኢትዮጵያ ህዝብ እያደረገው የነበረውን ነገር የሚያደርግ እንደውም ከቋንቋው ተናጋሪ ውጭ ያሉትን የሚያከብር ህዝብ ነው የነበረው። አሁን በተሳሳተ ፕሮፓጋንዳ ያንን አዝመራውን ሲሰበስብለት፣ ትምህርት ቤት ሲገነባለት፣ በጋብቻ የተሳሰረውን አብሮ ክፉንም ደጉንም ያሳለፈውን ሰራዊት ፍቃዱን ሊሰጥ አልቻለም። አሁን ባለ ሁኔታ በተሳሳተ ፕሮፓጋንዳ ወዶም ተገዶም ይህንን ነገር ማድረግ አልቻለም፣ አልፈቀደም። ስለዚህ ሰራዊቱ ወደኋላ ሆኖ ደጀን ካለው የህብረተሰብ ክፍል መጥቶ እየተዘጋጀ ነው። አሁን የዝግጅት አንደኛ ያስተሳሰብ ነው። ሰው አይረዳውም። መልሶ መቋቋም ማለት ምን ማለት ነው የሚለው ነገር አንደኛው አስተሳሰብ ነው። በመጀመሪያ ጥቂት ለህግ የምናቀርባቸው ወንጀለኞች፣ ዘራፊዎች፣ ነፍሰ በላዎች፣ በአንዳንዱ አገላለጽ ጁንታ እያልን የምንጠቅሳቸው ግለሰቦችን የማደን ነው የነበረው። ይታወቃል። በሚዲያም ፎቶቸው ምንም ምንም እየተገለጸ ስለነበር ማለት እነሱን የማደን ነው። በኋላ መልኩ ሲቀይር ህዝብን መምታት የለብኝም የሚል ነገር መጣ ማለት ነው። ስለዚህ አሁን ጦርነቱ መልኩን ስለቀየረ እንዴት መወጣት አለብ፣ የብዙዎች ሲሆን እንዴት ነው እነዛ ነጥለ መያዝ ያለብ የሚል ያስተሳሰብ ለውጥ ያስፈልጋል በሰራዊቱ። ጥቂቶችን ይዛለውና ብዙ ነው ሲመጣ ወይም ህዝባዊ አይነት ነገር ሆኖ ሲመጣ ያስተሳሰብ ሽፍት መደረግ መቻል አለበት፣ ለሱ መዘጋጀት መቻል አለበት ሰራዊቱ። ቅድም እንዳልኩትም ደግሞ 8 ወር የጎደለ ትጥቅ መሞላት አለበት፣ መሰልጠን አለበት፣ ለዛ ውጊያ መደራጀት አለበት። ከወታደራዊ አንጻር ሌሎችም ስራዎች ይኖራሉ ማለት ነው። ስለዚህ ይህንን በተረጋጋ መንፈስ ራሱንም እየተከላከለ ያንን ማሟላት መቻል አለበት። አሁን መታሰብ ያለበት ግን ህወሓትን አሸባሪ ተብሎ የተፈረጀውን ወይም የዛንን አካባቢ አይደለም ሰራዊቱ እየተዘጋጀ ያለው። ብዙ ኃይል እዛ ተከማችቶ ስላለ ይህ ኃይል መጥቶ ምርጫ ነበረ፣ ለዛ መምጣት አለበት። ህዳሴ ግድብ አሁን ሁለተኛ ዙር ሙሌት ነበረ፣ ለሱም ማአት ወከባዎች ነበሩ በተለያየ ቦታ። ከላይ ለሚጋልቡት ኃይሎችም ጭምር ነው መዘጋጀት ያለበት ሰራዊት። አንድ አካባቢ ያለ ቋጠሮ ኦልሬዲ የሚታወቅ ቋጠሮ ነው። እሱ አይደለም። እሱን እያነሳሱት ያሉ፣ እሱን እየደገፉት ያሉ ነገ ከነገ ወዲያ ተዳክመዋል ሲሉ ሊመጣ የሚችል በቀጥታም በተዘዋዋሪ በተለያየ አንግል አሁን እንደምናየው ሱዳን መሬት ግን ወሮ ይዟል። አልሸባብ ሙከራ ያደርጋል። በየክልሎች የብሔረሰብ ግጭቶች ወይም የሃይማኖት ግጭት የሚመስሉ ይፈጥሩብሃል። ስለዚህ ሰራዊት መዘጋጀት ያለበት አሁን መልሶ መቋቋም ስንል ለህወሓት አሸባሪ ኃይል ብቻ ሳይሆን
እሱን ጉልበት እየሰጠው ላለ ኃይልም ጭምር መዘጋጀት አለበት ማለት ነው። ኢትዮጵያ ይሄንን ወራሪን የመመከት ታሪኳ በእኛ ዘመን መቆላሸት የለበትም ወይም መበላሸት የለበትም። ስለዚህ ለዛ ነው ዝግጅቱ ማለት ነው። የመከላከያ ሰራዊቱ ደጀን ወደሚባልበት አካባቢ ላይ ከተንቀሳቀሰ በኋላ ህወሓት አሁንም በተለይም በአፋርና በአማራ ክልሎች ከፍተኛ የሆነ የጦርነት እንቅስቃሴ እያደረገ ነው የሚገኘው እና ይህንን የጦርነት እንቅስቃሴ ለመመለስ ከሌሎች የጸጥታ ተቋማትም ጋር ተቀናጅቶ ከመስራት አንጻር ምንድን ነው እያከናወነ ያለው የመከላከያ ሰራዊቱ? እውነት ነው። አዎ፣ አንደኛው ተልእኮ እሱ ነው። አግባብነት ካላቸው የመስተዳደር አካላትና የጸጥታ አካላት ጋራ ተባብሮ መስራት፣ አቅማቸውም መገንባት የሚል ተልእኮ አለው። የደህንነት ተቋማትን የጸጥታ አካላትንም የመስተዳደር ምን አይነት የመስተዳደር አካላትን ምን አይነት የጸጥታ አካላትን አግባብነት ያላቸውን አግባብነት የሌለውን አሸባሪ ኃይል አይደለም። አግባብነት ካላቸው ጋራ ግን ተቀናጅቶ ይሰራል። ሲያደርግም የነበረው ይሄ ነው። አሁን እያደረገ ያለው አማራ ክልል አማራ አካባቢ ያለ ሚሊሻው፣ ልዩ ኃይሉ፣ የጸጥታ አካላት መስተዳደሩን ጋር ተደጋግፎ ይሰራል ማለት ነው። እሱ ማበረከት ያለበትን ነገር ያበረክታል፣ አቅሙን ሼር ያደርጋል፣ ከሌሎችም ደግሞ ይደገፋል ማለት ነው። ስለዚህ ተደጋግፎ ተባብሮ ነው መስራት ያለበት። አፋርም እሱ ነው። በሌላም ክልሎች ስናደርገው የነበረ ጸጥታ በማስከበር ሁኔታ ይህንኑ ተልኳችን ታሳቢ ያደረገ እንቅስቃሴ ነው ስናደርግ የነበረው። ለዚህም ነው ውጤት እየመጣ ያለው። አሁን ያለው የመከላከል ቁመና በነገራችን ላይ ስታጠቃ ያለው ተነሳሽነት በሰራዊትም በህዝብም በሚዲያውም በምንም ያለ ተነሳሽነትና መከላከል ቅርጽ ስትይዝ አንድ አይደለም የሚፈጠረው። ለጥላት ግን ሲያጠቃ የሚከፍለው ዋጋ እጥፍ እጥፍ ነው። ስለዚህ አሁን እየሆነ ያለው የመከላከል ቅርጽ ይዘናል ስንል የሰው ኃይልህን ማቴሪያልህን አቅበህ ለቀጣይ ግዳጅ ለመፈንጠር ነው። በጣም ለመዝለል ወደ ኋላ መንደርደር አለብህ። ከዛ ነው በደንብ ተንደርደረ መተምዘለው። ስለዚህ ይሄ እየሆነ እንዳለ መገንዘብ መቻል በጣም ተገቢ ነው። ከጸጥታ አካላት፣ ከመስተዳደር አካላት፣ ከአማራም፣ ከአፋርም፣ ከሌሎችም ጋራ መከላከያ በብዙ ክልሎች ተሰማርቶ ስላለ ተባብሮ እየሰራ ነው የሚገኝ። እንግዲህ የአሸባሪ ተብሎ የተፈረጀው የህወሓት ቡድን በመሪዎቹ በኩል ወደ 4 ኪሎም ጭምር ለመግባት የሚከለክለን ኃይል የለም እስከ ማለት የሚደርሱ ፕሮፓጋንዳዎችን ሲያነሱ እንመለከታለን። የኢፌዴሪ መከላከያ ሰራዊት አሁን ባለው ሁኔታ ላይ የህወሓትን የጥፋት መንገድ የመመለስ አቅም ላይ ነው ወይ? ህወሓትን ብቻ ሳይሆን የሚያሰማሩትንም ለመደምሰስ በጣም ብቁ ቁመና አለው። ይሄ ቁመናውን አቅም የሚባለው አንደኛ ምንድን ነው ከተባለ ህዝብ የሚል ነገር ነው የሚመጣው። ቁጥር አንድ ማለት ነው። የኢትዮጵያ ህዝብ እንደምታየው ነው፣ በትነነዋል። ኢትዮጵያ የሚባለው ነገር በቃ ዋጋ የሌለው አድርገው ሲያስቡት ሲነካም እንዴት እንደሚነሳ አይተዋል። እሱ ነው ስንቅህም ትጥቅህም የሰው ኃይል ምንጭህም። ይህ ኃይል ደግሞ በታሪኩ ያካበተው የስነ ልቦና የበላይነት አለ፣ ይሄ የአሸናፊነት መንፈስ አለ ከታሪኩ ማለት ነው። ይህንን ህዝብ ይዘህ ለህወሓት ብቻ ሳይሆን ለላኩትም ጭምር ማድረግ የሚችል አቅም ያለው ሰራዊት ነው። በዚህ መጠራጠር አያስፈልግም፣ ምንም ጥርጥር አያስፈልግም። ታሪኩ እሱን ነው። የት ይሄዳል? ከዚህ ታሪኩ ውጭ የት ሊሄድ ይችላል? እና ቅድም እንዳልኩት እነሱ እያደረጉት ያለ ግን ይሄ ሳይኮሎጂካል ዋር የምንለው ወይም የስነ ልቦና ጦርነት የምንለው ነው። አሁን እኮ እያሉን ያሉ ሰዎች መጀመሪያም ብለውናል፣ ባህር ዳር፣ ጎንደርን፣ አስመራን ሲመቱ በሚሳይል ተጠንቀቅ፣ አዲስ አበባም ቢሆን እናስቀራቸዋለን፣ ቀጠናዊ ጦርነት እናደርገዋለን፣ ይህንን አውሮፕላን የሚነሳ አሁን ደግሞ አንሰራራን ብለው ባሰቡበት ጊዜ አማራ ክልል አንዳንድ ከፍተኛ ድልድዮች አካባቢ እንደዚህ የሚሰበሰቡበት አካባቢ እንዲህ አድርጉ፣ ከፈለግን አዲስ አበባ ለመምጣት የሚያግደን የለም። እንደዛ ነው ወይ እውነተው ሲባል በመጀመሪያ ሽብር መንዛት አንዱ የጦርነት አካል ስለሆነ በተለይም ከአሸባሪ ኃይል ተጠያቂነት ስለሌለበት እንደ መንግስት እንደ ልቡ ይዋሻል ማለት ነው። ስለዚህ ይህንን ውሸት ህዝቡ አንድ እንደዚህ ያለ አሸባሪ ቡድን ይህንን ማድረግ ከቻለ ከራሱ ላይ ያለውን አቅም ማወቅ መቻል አለበት ማለት ነው። ምንም መከላከያ ሰራዊት ባፉ ያለው መከላከያ እያለ የሚጠራው የትግራይ መከላከያ እያለ የሚጠራው ምንም የሌለ ነገር ህዝብን እንደ ማዕበል የሚያነሳሳ ኃይል ቀርቶ መከላከያ ያለው የተደራጀ ልዩ ኃይል ያለው ሚሊሻ ያለው ካለ ቦታው መጥቶ የሚረብሽ ኃይል አተራምሳለሁ ኢትዮጵያን አፈርሳለሁ የሚል ኃይል ሲነሳ
የህዝብ ዝም ብሎ ያያል ወይ? አይመስለኝም። እሱም ሊሆን አይችልም። እንደ ድሮ መንገድ እየመራ ምን ይያለ ስንቅ ያቀበለ ልጆቹን እንደዚህ ያደረገ የሚያሰማራ የለም። እዚህም ቤት ሰዓት አለ። ስለዚህ የሚሆን ነገር አይደለም። ይሄንን ሀወሬ መቆጠብ ጥሩ ነው የሚል ምክር ነው ያለ። ህወሓት ሰሜንዝ ላይ ጥቃት ሲያደርስ የመከላከያ ሰራዊት ውስጥ የነበሩ ባንዳዎቹ ማስተዋጽኦ እንደነበራቸው ተገልጿልና እነዚህን ባንዳዎች ምን ያህል የማጥራት ስራ ተሰርቷል? አንደኛው የፕሮፓጋንዳ ስልት እሱ ነው። ደርግን ለማፍረስ ከተጠቀሙበት ስልት አንደኛው እከሌ የሚባል ጄኔራል ከወያኔ ጋራ ድርድር አድርጓል፣ እንዲህ ተስማምቷል ይሏል። ስም ጠቅሰው ማለት ነው እከሌ የሚባል። ስለዚህ አሃ ከተደሱ ተደራደረ ታዲያኛል ቆልናል ማለት ነው ብሎ ወታደሩ እንዲፍረከረክ ለማድረግ የሚጠቀሙበት ስልት ነው። መጀመሪያው እነት ነው። እነሱ ሳናውቃቸው ጓደኞቻችን ሆነው አብረን እየበላን አብረን እየጠጣን ብዙ ነገር አብረን አሳልፈን ክደውናል። መካደም ብቻ ሳይሆን ከሞቱ አሟሟቱ እንደሚለው ያገሬ ሰው አሟሟታችን እንኳን ሳያሳምሩት ቀርተዋል። ይሄ ምንም የሚዘነጋ ታሪክም የሚረሳው አይደለም። አሁን ያለው ሰራዊት ግን ይሄ ቁጭት ያለው በኢትዮጵያዊነት መንፈስ የተነሳ ሰራዊት ነው። ስለ ባንዳነት ግን ኢትዮጵያ በተወረረችበት ጊዜ በታሪኳ ብዙ ወራሪዎችን መክታለች። በእነዚህ ታሪኳ ውስጥ በማወቅም ባለማወቅም ገንዘብ በመቀበልም የተለያየ ነገር ይጠቅመኛል ብሎም በማሰብ ባንዳዎች አልነበሩም ወይ በታሪኳ ብንል ነበሩ። ግን አሸናፊው ባንዳ ነው ወይ ከተባለ ኔበር አርበኛ ነው። የኢትዮጵያ ሕዝብ ነው ሲያሸንፍ የኖረው። የኢትዮጵያ ሕዝብ ስንል ተላላኪዎች አልነበሩም ወይ የራሳችን ዜጎቹ ነው ስንል ታሪክን መጥቀስ ተገቢ ነው የሚሆነው። ስለዚህ በውጊያ ጊዜ እንደነዚህ አይነት ቅጥረኞች ሚስጥር አሳልፈው የሚሰጡ በማወቅም ባለማወቅም እኮ አሁን ማህበራዊ ሚዲያው ላይ የሰራዊቱን ጉዞ ለምሳሌ መከላከያ ባለማወቅም ጭምር ወደዚህ እየሄደ ነው ጀግናው ሰራዊታችን ይህንን ይህንን አስከትሎ በዚህ አልፏል የሚልህም አለ። አሁን ይሄ ባንዳ ሆኖ አይደለም ባለማወቁ ወይም ደግሞ እንደዚህ አደረግኩ ብሎ ለማለት ያክል ነው። ግን ደግሞ ሚስጥር አሳልፈው ይሰጣል እና በተለያየ አጋጣሚ በማወቅም ባለማወቅም የባንዳነት ተግባር የሚወጡ ሰዎች ይኖራሉ። ግን ሊያሸንፉ አይችሉም። በመከላከያ ሰራዊት አሁን ባለ ቁመና ግን ይህንን አይነት ነገር እየተባለ የሚወራው አንዳንድ ነገር እንሰማለንና የጥላት ኃይለኛ ፕሮፓጋንዳ ነው። ወታደር ስህተት ሲኖረው ወታደራዊ ፍርድ ቤት አለ፣ የጦር ፍርድ ቤት አለ፣ ወታደራዊ ፖሊስ አለ፣ ወታደራዊ አቃቢ ሕግ አሉት። የጦር ወንጀል በጣም ትልቅ ወንጀል ነው። በሞት ያስቀጣል። የእድሜ ልክ እስራት በየትኛውም ማለት ነው በሀገራችንም ይሄው ነው ያለው። ስለዚህ ይሄ ስለሚሆን ሰው ከመሸበር መቆጠብ መቻል አለበት። የኢትዮጵያ ሰራዊት ጠንካራ ሰራዊት ነው አሁንም የሚለውን ነገር ሊሰመርበት ይገባል ነው። በብዙ መልኩ የጦር ሜዳ መረጃዎች ወደ ማህበራዊ ሚዲያ መጥተው እዚህ አካባቢ እንዲናፈሱ እየተደረገ ነው። በተለይም ደግሞ ህወሓትም በራሱ የሚለቃቸው ፕሮፓጋንዳዎች አሉ። አንዳንዶቹ እነሱን ፕሮፓጋንዳዎችም ጭምር የመቀበልና እነዛን የማስተጋባት ሁኔታዎችን እንመለከታለን እና የጦር ሜዳ መረጃዎች በምን መልኩ ነው መስተናገድ ያለባቸው? አዎ፣ አሁን አንዳንዴ ምንድን ነው ተማክሎ ሲሰጥ በጣም ጥሩ ነው። የተማከለ መረጃ በመንግስት ወይም በጦር ኃላፊዎች ኃላፊነቱ በተሰጣቸው አካላት ሲሰጥ በጣም ተገቢነት ያለው ነው። ምክንያቱም ሁሉ እውነት አይነገርም። ስለዚህ የሚነገረው በልኩ ነው የሚነገረው እንጂ እኛ እንደነሱ አንደኛ በውሸት በሁለተኛ እውነትም ቢሆን መውጣት ባለበት ጊዜ ነው መውጣት ያለበት እንጂ አሁን ልታጠቃ አስበህ ላጠቃ ነው ተብሎ አይነገርም። ለምን አልተነገረንም ብሎ ደግሞ ሚዲያውም ሆነ ሌላው አካላት መጮህ የለበትም። ልወጣ ነው ብለህም አትናገርም። ለምን እናገራለሁ? አሁን እኔ አዲስ አበባ ነኝ ያለሁት። ወጥቼ ወደ ፍቼ ሲሄድ የአዲስ አበባ ሕዝብ ማወቅ አለበት ማለት አልችልም። ወታደራዊ ኤቲክስም አይደለም፣ እንደሱ አይባልም። ልገባም ስል እንደዛው ነው። ኢትዮጵያ የኢትዮጵያ ሰራዊት የመንቀሳቀሻ ቀጠና ናት። ስለዚህ ስትወጣ ኢንፎርሜሽን ስጠኝ፣ ስትገባ ኢንፎርሜሽን ስጠኝ፣ እንደዚህ በል የሚባል ነገር ከወታደራዊ ስልትም አንጻር ተገቢም አይደለም። የትኛውም ዓለም ይህንን አድርጎ እንደሚያውቅ አንድ የታሪክ ማጣቀሻ የሚሰጥ የለም።
አንድ ስለዚህ ይሄ መገለጽ አለበት አግባብ ነው የሚገለጸው በተለይ እንደዚህ አይነት ጦርነት በሚኖርበት ጊዜ በጣም የብዙ ኃይሎች ቅንጅት ስለሆነ በፕሮፓጋንዳም የሚመጣው በወታደራዊ ስልትም የሚወጣው በጥብቅ ዲሲፕሊን መመራት አለበት ለዛም ደግሞ ህዝባችን ታጋሽ ነው ይሄንን እየተረዳ ወደው ጋል የሚሉ መንፈስም ቢኖሩ ወደው ደግሞ ይውጣቸዋል ከብዙ ነገር አንግሊያቸዋልና መንግስትን ሰራዊትን ማመን በጣም አሪፍ ነው በተለይ በአሁኑ ጊዜ ነው ደስ የሚለኝ ነገር በመከራ ጊዜ ነው ጀግኖች የሚፈጠሩት እኔ አላመንኩም በቃ እነዚህ ተፎካካሪ ፓርቲ ምናምን የምንላቸው በተለይ ማማራ ክልል ያሳያለው እንቅስቃሴ በጣም መወደስ መቻል አለበት በቃ ሁሉም የፖለቲካ ፓርቲዎች ተነሳስተው አይ ይሄ በህልውና የመጣ ጉዳይ ስለሆነ የጋራ ጉዳይ አለን ልዩነት ቢኖረንም በይደር በኋላ እንፈታዋለን አሁን ለህዝባችን መቆም አለበት ይሄ ነው መምጣት ያለበት ማለት ነው ስለዚህ አንዱ ባንዱ ላይ ጣት መጠቋቋም ከተጀመረ ግን ለጥላት ምቹ ሁኔታ መፍጠር ነው ስለዚህ አንድ መሆን የግድ የሚለን ጊዜ መጥቷል እነዚህ አሸባሪ ኃይሎች የሚደግፋቸው ያዋለዳቸው ያሳደጋቸው አሁን ደግሞ አርጅተውበት መከራም ያይል እንዳለ ግን ያለምንም ጥርጥር ሊሰመርበት ይገባል እነዚህን ደግሞ እናከሽፋቸዋለን በአፋርና በአማራ ክልል ላይ ህዋት ያደረገ ባለው የጦርነት እንቅስቃሴ ላይ የመከላከያ ሰራዊቱ አንዳንዶቹ ቸልተኛ ሆኗል በሙሉ አቅሙ እየተዋጋ አይደለም የሚል ነገር ያነሳሉ እንደው የመከላከያ ሰራዊቱ እዚህ አካባቢ ምንድነው አሁን ያደረገ ያለው እኔ ደስ የሚለኝ ሰሞኑን አልተጠቀመበትም ሚዲያው እንጂ በራሳችን ፎክሎር በራሳችን ስነቃል ግን ደግሞ በሌሎችም ይባላል ይሄ በኢትዮጵያን ግን የዚህ ባለ ሀብት ነን ብለን ስለምናስብ ነው የኤርትራው ኢታማጆር ሹም ያሉት ነው አይጥ ከጉርጓዷ እየራቀሽ በሄደሽ ቁጥር በድመት የመበላት እድሏ የሰፋ ነው በወታደራዊ አይን ሲታይ በወታደራዊ መነጽር ሲታይ እኔ ፎክሎሩም ወጣ ብዬ በድመት ብቻ ሳይሆን በአሞራም ልትበላ ትችላለች ስለዚህ ሰው ምንድነው መሰለ አሁን ለምሳሌ የአማራ ክልል የከተተዋጃውጅ በጣም በርካታ መግለጫዎች ይወጡ ነበር እንዴት ወደ ውስጥ ሰረጸ መጀመሪያ ማንቃት ነው በብዙ ነገር መንቃት መቻል አለበት ሰው እዛ መደራጀት መቻል አለበት ባወቀው ልክ መደራጀት መቻል አለበት የተደራጀው ኃይል መሰልጠን መቻል አለበት የሰለጠነው ኃይል መሰማራት መቻል አለበት ስልጠና ተነጻጻሪ ነው ከጊዜ አንጻር ማለት ነው መሰማራት መቻል አለበት ያሰማራውን ኃይል እንደገና መቆጣጠር መቻል አለበት አለበለዚያ መግለጫ ብቻውን አዋጅ ብቻውን ሊሰራ አይችልም እነዚህ ፕሮሰሶች በቅድ መመራት መቻል አለባቸው ይሄ ሲሆን አንድ ኃይል ከሩቅ ቦታ ተነስተ ሲመጣ ስነልቦ ነው እኮ እየተጎዳ ነው የሚመጣው ደጀን የምንለውን እያጣው ነው የሚመጣው ስለዚህ ከብዙ ነገር አዋጭ እንዳልሆነ እነሱ ያውቁታል አሁን ለመሬት የለም እና ሰው ተዘጋጅቶ ተደራጅቶ ይሄንን መምታት እንጂ የንዝላልነት ቸሌ ማለት ጉዳይ አይደለም የመከላከያ ሰራዊቱ ከትግራይ ክልል እንዲወጣ ሲደረግ አንደኛው ምክንያቱ የትግራይ ህዝብ በህዋት ፕሮፓጋንዳ ተወስዶ የመከላከያ ሰራዊቱን እንዲጠላ የተደረገበትን መንገድ በጥሞና እንዲያሰላስልና ቆም ብሎ እንዲያስብ ለማድረግ እንደሆነ ሲገለጽ ነበርና ምንድነው የሚጠበቅበት የትግራይ ህዝብ አሁን ዋናው የጥሞና ጊዜ የተባለው እሱን እንዲያስብ ነው ህብረተሰቡ እሱን እንዲያስብ ነው የትግራይ ህዝብ የምር እስካሁንዋ እንደቃ ድረስ ወደፊትም እየደገሱለት እስካለው ድረስ እናይ ህዝቡን የመማገድ ነገር ነው በጣም ማሳዛኝ ሁኔታ እየተፈጠረ ስላለ ስቃዩን እሱ ያውቃል ፔኑ ከሱ ውስጥ ስላለ ማለት ነው በመጣ የጦርነት ምዕራፍ በተለይም ይሄ ህዋት የሚባል ድቃይ ከተፈጠረ በኋላ የትግራይ ህዝብ ያየው ያለ አበሳ ይታወቃል ስልጣን ላይ በነበረበት ጊዜ እንኳን ያልጠቀመው ህዝብ ነው በሴፍቲ ኔት የሚተዳደር ህዝብ ነው የነበረው በተጨባጭ ማለት ነው የባለስልጣናቱ ልጆች በተንደላቀቀ እነሱ የተሟላለል ኑሮ ሊሆን ይችላል እንደማንኛውም አርሶ አደር የትግራይ አርሶ አደር ነው እንደማንኛውም ለፍቶ አዳሪ የትግራይ ህዝብም እንደዛ ነው አሁን በማወቅም ቀደም ያልኩት ባለማወቅም ይሄንን ኃይል መነጠል አልቻለም መነጠል ግን መቻል አለበት አሁን እስቲል እንኳን ይሄ ያሸባሪ የህዋት ቡድን የሚባሉት ግለሰቦች ናቸው እነዚህን ግለሰቦች አሳልፎ ላለመስጠት የሚደረከላል አዙሮ
ህዝቡን ነው የሚጎዳው። ህዝብ ሲጎዳ ጉዳታችን ነው። አንዳንዴ ይገርመኛል፣ ጥለነው የወጣ ነው እኮ ህዝቡ የጥሞና ጊዜ እንዲሰጥ እዛ ያለ ዩኒቨርሲቲ ተማሪ እዛ ያለ እንደዚህ እዛም እኮ ህዝባችን ነው። እነሱ በሚሉት የትግራይን ህዝብ አግልለን በመስጠት አገሬ መፍጠር አጀንዳቸውን ልናራምድ አይገባም። ህዝባችን ነው። የፈለገ መከራ ብናይ እኛ ሞተንም የትግራይ ህዝብ የገነባትን እንደሌለው የኢትዮጵያ ብሔር ብሔረሰብ እንደሌለው ህዝብ ሁሉ የራሱ አገር ነው። ማንም ሊሰጠው ማንም ሊከለክለው የማይችለው ህወሓት ከመፈጠሩ በጣም ብዙ ዓመት በፊት የነበረ ነው። ህወሓትን ፈጠረው እንጂ ህወሓት ህዝቡን አልፈጠረም። ብዙ ጀግኖችም አሉት። አሉላ አባ ነጋን ያክል በአፍሪካ ጄኔራል የሚባለን የዘመቻ የሽፍታች ዘመቻ መምሪያ ሲያደርጉት እኮ መመሪያ ሲያደርጉት በጣም ያሳዝናል እኮ። እሱ ለዚህ ነው የታገለው፣ ለኢትዮጵያ አንድነት ለኢትዮጵያ ክብር እኮ ነው የታገለው። ስለዚህ በየጎጥ እየወሰደ ጀግኖች ልጆቹን ሁሉ መነገጃ ስለሚያደርግ አሁንም የምናገረው ነገር የትግራይ ህዝብ ህዝብን እንደ ህዝብ ማሸነፍ የሚባል ነገር ስለማይታሰብ ህዝብ ራሱን ነፃ እንዲያወጣ ግን ድጋፍ መደረግ መቻል አለበት። እነዚህን ጭራቆችና ሰው በላዎች የእሱን ባህል የእሱን ወግ የእሱን ታሪክ የማይመጥኑ ሰዎች አሳልፎ መስጠት መቻል አለበት የሚል ትልቅ መልእክት ነው ያለኝ። ህወሓት ዓለም አቀፍ ስምምነቶችን ጭምር እየጣሰ ዓለም አቀፍ ወንጀለኛ የሚያስብሉ ድርጊቶችን የጦር ወንጀሎችን እየፈጸመ ነው። ከነዚህ ነገሮች መካከል አንደኛው ህጻናትን በጦር ሜዳ ማሰለፍ ነው እና ከዚህ አንጻር የትግራይ እናቶችም ልጆቻቸውን ከመጠበቅ አንጻር ሌላውም አካባቢ እነዚህን ነገሮች ከማውገዝ አንጻር ምንድን ነው የሚጠበቀው? አዎ አሁን ይሄ ተጠያቂነት እንግዲህ ቅድም የሚጋልቡት ያልኩ ይሄንን ነው። ይሄ በቀጥታ ያስጠይቃል። በቀጥታ ማለት ነው የጦር ወንጀለኝነት ታሪክ ነው ማለት መጠየቅ መቻል አለበት። ግን የሚጠይቀው አካል ይሄንን እያለ አይደለም። አንዳንድ ህጻናቶች እኮ ሰራዊታችን የሚያገኛቸው ወይም ልዩ ኃይሉ የሚያገኛቸው የጸጥታ አካሉ የሚያገኛቸው እንደ ማተብ ክታብ እንደሚባለው ነገር የታሰረላቸው ናቸው። ሀሽሽ እሱ ሁለት ነገር ነው ያለው። እነዚህ ህጻናቶች አንደኛ ሀሽሽ ነው ዘለው እንዲገቡ ያደርጋቸዋል። በስነ ልቦና የሚነግሯቸው ግን ቅድም ጥይት አያስመታህም ድግምት ነው። ኢማጂን ለእነዚህ ህጻናቶች ደግሞ ግራና ቀኝ የህይወት ልምድ የላቸውም፣ ሊያስቡ አይችሉም። ፖለቲካ፣ ውጊያ ምናምን እያንዳንዳችን የልጅነት ታሪካችን ማሰብ ጥሩ ነው የሚመስለኝ። እነዚህን ነው የሚማግዱ። እነዚህን ደግሞ ከባድ መሳሪያ ስላለህ፣ አውሮፕላን ስላለህ፣ ድሮን ስላለህ፣ በጣም ብዙ ነገሮችን ጸረ ሰው ነገር ስላለህ ፈጃቸውና እንደ ጀግንነት ልታወራ አትችልም። ሰከን ብሎ ማሰብ ያለበት ሰውም ከዚህ አንጻር ነው። ስለዚህ ወታደሩ የራሱ ስልት አድርጎ ይሄኛውን ኃይል ሳይሆን አሰማሪውን ለመያዝ የሚደረጉ ነገሮች ታሳቢ ተደርጎ ነው ዝግጅቱ። ለሱም ነው ዋነኛው። ግን የኢትዮጵያ ህዝብ ተነሳሽነት ደግሞ እነሱን ለሚልኩትም ጭምር ስለሆነ በዛ ታጥቆ መዘጋጀት መቻል አለበት። የሚጠይቅ ቢኖር ግን እነዚህን ህጻናት ማሰማራት ነፍሰ ጡሮችን ማሰማራት ወንጀል ነው። ምንም የሚያጠያይቅ ነገር አይደለም። ያ የሚሆነው ግን ጠያቂ ሲኖር ነው። የሚጠይቅ አካል ከሌለ ደግሞ እኛ እንድንጠይቅ ዜጎቻችን እንደሆኑ አስበን ዋነኛውን አሰማሪውን ኃይል ለመያዝ ደግሞ የሰው ርብርብ መደረግ መቻል አለበት። ስትከላከል ግን ሲመጣብህ አታደርገውም አይባልም። ታደርጋለህ እኮ ወደ ሳይሆን ተገድህ ማለት ነው። በማጥቃት እንቅስቃሴ ጊዜ ግን መያዝ ያለብህ ያኛውን ኃይል ነው። ስበት ማዕከሉ እሱ ስለሆነ የሚያሰማራው ስለሆነ እሱ መያዝ መቻል አለብህ ማለት ነው። እና ይሄው ነው ያለው። በተለያዩ የኢትዮጵያ አካባቢዎች ከመከላከያ ሰራዊቱ ከጎንነን አይነት ስሜቶችን በብዙ መልኩ እያስተዋልን እንገኛለን እና እንደዚህ አይነት ስሜቶች ለመከላከያ ሰራዊቱ ምን አቅም ይፈጥራሉ? እውነት ነው። አሁን ደግነቱ ኢትዮጵያን ለማዳን እዘምታለሁ የሚል መሪ ቃል ይዞ ነው እየተንቀሳቀሰ ያለ። ይሄ በጣም ደስ ከሚለኝ እዘምታለሁ፣ እኔም አንተም ሌላውም ነው። ይሄ መሪ ቃል የትም የሚል ነገር አለው። እንደገና መልእክቶች አሉት። የትም የትም ማለት በቦታ ማለት ነው። መቼም ጊዜ ክረምት ይሁን በጋ፣ ጠዋት ይሁን ማታ፣ በተለያየ ወቅት በጦርነት ይሁን በሰላምም ሊሆን ይችላል። ይሄ መሪ ቃል እስካለ ድረስ ማለት ነው። በምንም ይሄ ደግሞ ተግባርን ነው የሚያመለክተው። አስተዋጽኦን ስንቅ የምታዘጋጀው እናት አስተዋጽኦ አድርጋለች በዚህ ዘመቻ።
ውሃ መታቀብል እናት ካለች አድርጋል። አንድ አባት እድሜው ባይፈቅድ የዘመተውን ሰው ሰብል እስከሰበሰበ ድረስ ልጆቹን እስከተንከባከበ ድረስ የዚህ ዘመቻ ካል። ስለዚህ አሁን እየተደረገ ያለው ርብርብ ቀደም እንዳልኩ ኢትዮጵያዊነት በችግር ጊዜ ጎልቶ የወጣበት ነገር ስለሆነ እየተደረገ ያለው ሁለገብ መደገፍ ሳይሆን የዘመቻው አካል ሆኖ ሰው ተሰልፏል። ያ በብሔር በእምነት በመናምን ሸናሽነነዋል ያሉት ድሮም ኢትዮጵያ የምትጠቀው እኮ በውጭም በምን ሞራሪ ስትደፈር ተዳክመዋል በተባለበት ጊዜ ነው። አሁንም እሱ ምልክት አየም ብለው ነው እየተረባረቡ ያሉት። ግን የኢትዮጵያ ህዝብ መልስ ግብረ መልሱ በጣም ኃይለኛ ነው። ይሄ ደግሞ ለመከላከያ ሰራዊት የሞራል ስንቅ ነው። ለመከላከያ ሰራዊት ብቻ አይደለም፣ ለተሰማረው የጸጥታ ኃይል በየክልሉ የመጣ ልዩ ኃይል አለ። ቀላል ነገር አይደለም። ይሄ የሚፈጥረው ህዝብ እያደረገው ያለ ምልምል እየገባ ያለ አንዳንድ የምንሰማቸው በጣም የሚገራርሙ ታሪኮች አሉ፣ ወደፊት ሊሰራባቸው የሚችሉ እና በጣም አስገራሚ ነገር ነው። ይሄ ደግሞ የሞራል ስንቅ ነው። ህዝብ አለኝ ከጀርባዬ፣ ህዝብ አለኝ ከጎኔ፣ ህዝብ እንደውም ቀድሞ ጭምር ይሰለፍልኛል ካልክ ይሄ የጦርነት የማሸነፍ አንደኛው ሚስጥር ነው። ሌላው ከዚሁ ከድጋፍ ጋር በተያያዘ ከአሁን በፊት መከላከያ ሰራዊቱን የፓርቲ ጠበቃ አድርጎ የመመልከት እሳቤ ነበር። እንደዚሁም ደግሞ መከላከያ ሰራዊቱ የኔ ወገን አይደለም አይነት እሳቤዎች ስለነበሩ በብዙ መልኩ ሰራዊቱን የመቀላቀል ስሜቶች ተቀዛቅዘው ነበር እና አሁን ላይ ደግሞ ከዛ በተቃራኒው የሆነ ስሜት በብዙ አካባቢዎች ወጣቱ ላይ እየተመለከትን ነው እና ወጣቱም የመከላከያ ሰራዊቱን በፍላጎቱ እየተቀላቀለ ነው ያለው። ወጣቱ በዚህ መልኩ መቀላቀሉ ምንድን ነው የሚያሳየው? መጀመሪያ ላይ የወታደሩ ከውስጥ አገነባቡ የራሱ የሆነ ችግር ይኖረዋል፣ ምንም ጥያቄ የለውም። በዚህ ግን ደግሞ ፖለቲከኛው ራሱ የዳቦ ስም ማውጣት ይወዳል። ለምሳሌ የደርግ ሰራዊት እኮ ነው የምንለው የነበረ የቀድሞ የደርግ ሰራዊት፣ አይ ስርዓቱ ጋር እናያይዘዋለን። የቀድሞ የኢትዮጵያ ሰራዊት ቢባል እንኳን እኔ ነገ ጡረታ ካወጣው የቀድሞ የኢትዮጵያ ሰራዊት ነኝ እድሜ ሰጥቶኝ። እንደዛ አይደለም እየተባለ የነበረው። ይሄንን ፖለቲከኛው ነው የሚያወጣው ስሙን። ኖርማሊ ወታደር አይደለም የሚያወጣው እኮ፣ ውትድርና ፕሮፌሽን ነው በየትኛውም ዓለም። ፖለቲከኛው ግን ራሱ ጣልቃ ይገባል። ተቀባይ አእምሮ ካለ ደግሞ ወታደሩም ውስጥ እንደዛ ነበረ። እኛም ባሳለፍንበት ጊዜ የኢህአዴግ ሰራዊት ተብለናል፣ የወያኔ ሰራዊት ተብለናል፣ አሁን ደግሞ የብልጽግና ሰራዊት የሚለንም አለ እኮ። እንደነዚህ አይነት ወሬም በማራገብ ስንቃቸው ትጥቃቸው ያደረጉ የፖለቲካ ኃይሎች አሉ። ይህንም በማድረግ ተጠቃሚ የሚሆኑ ወደ ስልጣን የሚረማመዱ ሰዎች አሉ። ግን ደግሞ በሰራዊቱ ውስጥ ባሳለፍናቸው ታሪኮች ውስጥ ከፖለቲካ ጥገኛ ሆኖ የመሄድ አዝማሚያ ወይ በሹመት ወይ በተለያየ ነገር አልነበረም ማለት አይቻልም። እሱም እኮ ነው አሁን የታገለው እኮ የአብዮታዊ ዲሞክራሲ ሰራዊት ነኝ ዘብ ነኝ አንድ ፓርቲ ብሎ የሚያምንና ኢትዮጵያ እኮ ነው የኢትዮጵያ ወታደር እኮ ነው ትግል ያደረጉት። ይህንን አይመስለውም ሰው። ትግል አልነበረም ወይ? ከፖለቲከኛው ቀድሞ ወታደሩ ነው የታገለው። ይህንን 100% እርግጠኛ ነኝ። እኛ ባሳለፍነው እኔም በትግል ዘመኔ 30 ዓመት በላይ እንደታገለ ወታደር በጣም ብዙ መስዋዕትነት ከፍሏል። ወይ ሞቷል ወታደር፣ ወይ ተባሯል፣ እንዲጎሳቆል ተደርጓል። ትግሉ ግን ውትድርና ነበር። ለምን እኔ የፖለቲካ ዘበኛ አይደለሁም የሀገሬ ወታደር ነኝ የሚሉ እየተነሱ ለምሳሌ ሰራዊት የሚመለመለው ከስርዓቱ ተጠቃሚ ነኝ ብሎ ከሚያስብ የማህበረሰብ ክፍል ነው ይላል ቀዩ መጽሐፍ፣ የሰራዊት ግንባታ በአብዮታዊ ዲሞክራሲ የሚለው። ህገ መንግስቱ ምን ይላል? እንደገና ህገ መንግስቱ ሰራዊት የኢትዮጵያ ብሔር ብሔረሰቦች ሚዛናዊ ተዋጽኦ ያካተተ ይሆናል ይላል። ይሄ ደግሞ ከስርዓቱ ተጠቃሚ ነኝ። የትኛው ነው ከስርዓቱ አልጠቀምም የሚለው ማህበረሰብ? አይጠቅመኝም ብሎ የሚያስበው ማህበረሰብ ካለ ሰራዊት አይመለመልም ነው፣ ክልከላ ነው የሚያስቀምጠው ቀዩ መጽሐፍ። ይህንም በመታገል ግን ወታደሩ ትግል አላደረገም ወይ ቢባል ግን እኔ የታሪክ ምስክር ነኝ። በጣም በጣም በርካታ ትግሎች ይደረጋሉ። አሁን ነው የህዝብም እየሆኑ የመጡ እንጂ መጀመሪያ አከራካሪ የሚባሉ ቦታዎች ሳይቀር እኮ ሰራዊቱ ይከራከራል። በጣም በሚገርም ሁኔታ ማለት ነው። በዚህም ብዙ መስዋዕትነት ተከፍሏል። በኋላ ላይ ፖለቲከኛው ሸመተው እዛን እንደገና ፖለቲከኛው ደግሞ ያው ወታደር ግምገማ ያለፈ ስለማይናገር የህዝብ አደረገው።
እና አሁን እየተደረገ ያለው በዚህ የሪፎርም በተለይ ማግራይ ለውጡን ተከትሎ ደግሞ የነጠረ ለሰራዊት የሚገነባበት ስትራቴጂ ስለወጣ እሱን ተከትሎ ስራዎች ተሰሩ። እንደተባለው ውጤቱም በጣም ጥሩ ሆነ። ሁለት አመት ሰርተን ነው እንግዲህ በሶስተኛው አመት ውጊያ ላይ የገባ ነው እና ውጤቱም ቀላል ነገር አይደለም። አሁን ደግሞ እያየው ስለመጣ የሰራዊቱን መስዋዕትነት እያየ ስለመጣ ህዝቡ እየተረዳ ስለመጣ የህልውን ነው ጉዳይ ማድርጎ ስለተመለከተው እንደገና ደግሞ ሴቱም ወንዱም አጠቃላይ ወደ ዘመቻው መቀላቀል ይችላል ማለት ነው። በዚህም ትልቅ ክብር ይስማናል። በምን መልኩስ ነው መቀጠል ያለበት የህዝቡ ድጋፍ? እንደዚሁ ነው መቀጠል ያለበት። ሰላም ነው ብሎ ባሰበ ቁጥር በሰላም ጊዜ ያልተዘጋጀ በጦርነት ጊዜ ድል ማድረግ አይቻልም። አሁን በፈቃደኝነት ነው ውትድርና የሚመለመለው በእኛ ማለት ነው። ግን ደግሞ የውዴታ ግዴታ መሆን መቻል አለበት። የት ነው የምትሄደው አገር ክንጥለ? ስለዚህ ወታደር ሆነ ማገልገል ግዴታም ነው እና በሰላም ጊዜም በጦርነት ጊዜም ሰራዊት መሆን ያስፈልጋል። የሚሻሻሉ ህጎች ቢኖሩ ደስ ይለኛል። እንደግል ሰው ብሔራዊ ግልጋሎት ለምሳሌ መስጠት፣ ይሄ በጎ አድራጎትን የሚሰጡ ወጣቶች አሉ አይደል? ልክ እንደዛ ሁሉ ውትድርና ማገልገል እንደ አንድ ብሔራዊ ግዴታ ወደህ ፈቅደህ የምታደርገው ነገርም ቢሆን ጥሩ ነው ብዬ አስባለሁ። ምክንያቱም በቸገረህ ጊዜ እኮ ታደርገዋለህ። ሳይቸግርህ ግን መዘጋጀት መቻል አለብህ እንጂ አሁን አዋጆች አይደል ክተት ብሏል ብያለሁ ቅድም አማራ ክልል። ሌላ ጭንቅ ነገር ከመጣ ከዚህም በላይ ስጋት ነው ብሎ ካሰበ መንግስት ክተት ይላል። አልከትም ማለት አትችልም ያኔ ማለት ነው። በቃ ግዴታ ነው። ስለዚህ እሱ ከመሆኑ በፊት ሰው አንደኛ ጥቅሞችም ከተባሉ ጥቅሞች አሉት ውትድርና ምንም ምንም የመማር ጥቅም የማደግ ጥቅም አሁን እንደውም በመስዋዕትነትም ጭምር የምታገኘውም ጥቅም ነው እየጨመረ ሄደውና ሱሱ ሁሉ ስላለው ከምንም በላይ ደግሞ የሞራል እርካታ ስላለው አገር ማገልገል በጎ ነገር ነው ብዬ አስባለሁ። የኢፌዴሪ መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ እዚህ ተገኝተው ላነሳናቸው ሀሳቦች ማብራሪያዎችን ስለሰጡን ከልብ እናመሰግናለን። እኔም እጅግ አድርጌ አመሰግናለሁ እዚህ ድረስ ጋብዛችሁ እንደዚህ ያለ ማብራሪያ እንድሰጥ ስላደረጋችሁኝ በጣም አመሰግናለሁ። ተመልካቾቻችን ከአማራ ቴሌቪዥን በወቅታዊ ሀገራዊ ጉዳዮች ዙሪያ ከመከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ሌሎች ዝግጅቶች ይቀጥላሉ። ዘመኑ ታደለ ነበርሁ። ጤና ይስጥልን።